ምክንያቱም ፍቅር የሚለውን ስለማያውቁት ነው። ብዙ ፍቅር በስሜት ነው የሚለካው። የፍቅር ስሜት የለም አላልኩም፣ ግን ፍቅር ስሜት ግን አይደለም። ፍቅር ምንድን ነው ስንል የምንወደውን ነገር አስብ። አንድ ሰው ኳስ የሚወድ ከሆነ ሁሉን ጉልበቱን ጊዜውን ሁሉ ለኳስ ይሰጣል። ይገርመኛል፣ ሰዎች ኳስ ሲወዱ ሌሊቱን እያመሹ ያያሉ። አቅም ካላቸውም እዛው ኳስ ያለበት ቦታ ትኬት ከፍሎ ይሄዳሉ። ኢቨን አዲስ አበባ እንኳን ስትመለከት የቢራን ወይም የእንትንን ቲሸርት ገዝተው ባንዲራ ይዘው መኪና ላይ ወጥተው እና ፍቅራቸውን ራሳቸውን በመስጠት ነው የሚገልጡት። እና ብዙ ጊዜ ፍቅር ከመቀበል ጋር ነው የምናያይዘው። እኛ ሳገባ ህይወቴ ይሻሻላል፣ ደስተኛ ሆናለሁ፣ እኔ ብለን ነው የምናስበው። እና ብዙ ሰዎች ትዳር ውስጥ የሚገቡት ለመቀበል ነው። እና አስበው፣ ባልም ለመቀበል ሲገባ፣ ሚስትም ለመቀበል ስትገባ፣ ሁለቱም የማይሰጡ ከሆነ ሁለቱም እጃቸው እንደዘረጉ ነው የሚቀሩት። ግን ፍቅርን በሌላ መንገድ ብናየው፣ ፍቅር ማለት አንድን ነገር ስንወደው የተሻለ እንዲሆን፣ እንዲበዛ፣ እንዲያብብ፣ እንዲያፈራ ራሳችንን መስጠት ነው ብለን ካመን፣ ትዳሩ ሲገባ ባል የሚገባበት ምክንያት ሚስቴ እኔን ታስደስተኛለች ብሎ አይደለም፣ እኔ ሚስቴን ማስደሰት አለብኝ ብሎ ነው። የእሷን ህይወት እንዲሳካላት፣ እንዲሆንላት፣ ለእሷ መልካም የሆነውን ሁሉ ለማድረግ እሷን ላገለግል አገባለሁ ብሎ ቢያስብ፣ ሚስትም ደግሞ በዚህ መንፈስ ብትገባ ሁለቱም አያጡም፣ ሁለቱም ይቀበላሉ። ምክንያቱም ሁለቱም ለማገልገል ነው የገቡት። ሰው ትዳር ውስጥ ለምንድን ነው ሰዎች ችግር ውስጥ የሚገቡት? አንደኛ ለመቀበል ነው የሚገቡት። ትዳር ውስጥ የሚገባው ለመስጠት ነው፣ ህይወታችንን ለመስጠት፣ ጊዜያችንን ለመስጠት፣ ጉልበታችንን ለመስጠት፣ እውቀታችንና ፍቅራችንን ለመስጠት ነው የሚገባው። ስንሰጥ እንቀበላለን። ሰው ምንድን ነው ብዙ ሰዎች ችግራቸው? በቃ ትዳር ውስጥ ልክ እንደ እሳት ነው። እሳት መቀጣጠል ከጀመረ በኋላ ነዳጅ ካልጨመርክለት አይቀጥልም፣ ይጠፋል። ማገዶ ግድ መግባት አለበት እሳቱ። ብዙ ሰዎች ኦልሬዲ ስላገቡ በቃ ለፍቅር ያረጉት ኮንትሪቢሽን እንዳለቀ ነው የሚያስቡት። ግን አይደለም፣ በየጊዜው ልትቀሰቅሰው፣ በየጊዜው ልትሰጠው ይገባል ብዬ ነው የማስበው። እና ብዙ ጊዜ ሰዎች ከተጋቡ በኋላ ትዳራቸው የፈጠረውን መልካም ነገር በመንከባከብ ነው የሚያሳልፉት። ለምሳሌ ልጆች ይወለዱና ሚስት ልጆችን በማሳደግ ጊዜውን ትጠመዳለች። ባል ቢዝነስ ይጀምሩና ቢዝነሱን በመንከባከብ ጊዜውን ያጠፋል። እና የሚገርመው ፍቅሩ የወለዳቸውን ነገሮች ነው የምንንከባከበው ነው እንጂ እነዛን ቁሳቁሶችም ሀብትም ልጆችን የወለደውን ፍቅር ግን አንንከባከብም። ሰው አላማ መሆን ያለበት ልጆቻችን የፍቅር ውጤት ከሆኑ ልጆቻችንን ለመንከባከብ ያንን ልጆቻችን ያስገኘውን ፍቅር ነው የምንንከባከበው። ቢዝነሳችን የፍቅር ውጤት ከሆነ ወይም ስራችን የፍቅር ውጤት ከሆነ ቢዝነሳችን ፍሬያማ ለማድረግ ቢዝነሳችን ያለ የምናሳድገው ያንን ቢዝነስ የወለደውን ፍቅር ነው ማሳደግ ያለበት። ስለዚህ ይመስለኛል ብዙ ሰዎች አሁን ብዙ አመት ተጋብተው 30-40 አመት ተጋብተው መጨረሻ ላይ በቃ ሲጣሉ ስታያቸው አንድ ቀንም ተዋደው የሚያውቁ አይመስልም። ጥላ ያላቸው ጥላቻ አለ። እንዴት ጀመራችሁ ስትላቸው ግን አይናቸው ሲበራ ታያለ። የድሮው ፍቅራቸውን ሲያስቡት ያልተንከባከቡት ነገር ያንን ፍቅር ነው። ሌላ ነገሮችን ሲንከባከቡ ነበረ፣ ያንን ፍቅር ግን አልተንከባከቡም። እሷ ልጆቿን ስትከባከብ ነበረ፣ እሱ ቢዝነሳቸውን ሲንከባከብ ነበረ። ግን ሁለቱን እርስ በራሳቸውን ግን እንትን ጊዜ አላጠፉም። እና ይመስለኛል ፍቅር መልኩን ይለውጣል እንጂ አይጠፋም። በትዳር ውስጥ ምንድን ነው የሚሆነው? ከኔ ከተቀባይነት ወደ ሰጪነት እንዛወራለን። ትዳር ውስጥ እኔ ያለሁት ለባለቤቴ፣ ለልጆቼ ስኬት፣ መከናወን፣ ደስታ የሚል ሀሳብ ውስጥ መግባት አለብኝ። ባለቤቴም እንደዛ መግባት አለባት። እንዲህ ከሆነ ሁለታችንንም የሚያረካ ትዳር ይኖራል። ግን እኔ ከእሷ የምጠብቀው እሷ እኔን በብዙ ነገር ሳቲስፋይ እንድታረገኝ ብቻ ከሆነ እና እኔ ማልሰጥ ከሆነ እሷም ያንን ነገር እንደምትፈልግ የማይገባኝ ከሆነ ሁለታችንም ለማኞች እንሆናለን። ሁለታችንን እጃችንን ዘርግተን የሚሰጥ ግን ስለሌለ ሁለታችንን በረሃብ ልናደርግ እንችላለን። እሱ ይመስለኛል።